Yom Academy, lecture 40, example 4, vector review question. Under the chapter of preliminaries, chapter okay, solve the example on vector review question. Review question actually አራተኛ ጥያቄ ነው handout ላይ ማለት ነው ይሄ ጥያቄ። Okay. ምን ይላል? Find a unit vector in the direction of the resultant vectors. Okay. Find the unit vector in the direction of the resultant vectors. ይሄ ጥያቄ ሪዛልታንቱን እንትን አላረገም ማለት አልወሰንም። ሪዛልታንቱ a plus b plus c ወይም a minus b plus b ምናምን a minus b plus c ምናምን እያለ ሪዛልታንቱን አልወሰነልንም። ነገር ግን ጀስት ሪዛልታንቱን ፈልጋችሁ በዛ ዩኒት ቬክተር ዳይሬክሽን ስሩ ስላለ የዛን ሪዛልታንት ዩኒት ቬክተር ዳይሬክሽን ስሩ ስላለ ጀስት አስዩም አድርገን ኮንሲደር አድርገን ሪዛልታንቱ a plus b plus c ነው ብለን በማሰብ ነው ይሄን ጥያቄ ሶልቭ እዚህ ጋር ያደረግነው። ሃንዳውታችሁ ላይ ግልጽ የሆነ እንትን የለም ሪዛልታንቱን እንዴት እንደ ማለት ሪዛልታንቱ ማን እንደሆነ a plus b plus c ነው a minus b minus c ነው የሰጣው ነገር ስለሌለ ጀስት ሪዛልታንቱ ኢኳልስ a plus b plus c ነው ብለን በማሰብ ነው እዚህ ጋር ኮንሲደር አድርገን እየሰራን ያለ ነው። ስለዚህ እዚህ ጋር እንደምንመለከተው ሶስቱም ቬክተሮች አሉን ቬክተር a ቬክተር b ቬክተር c አለን። አሁን considering the resultant of the three vector as r is equals to a plus b plus c ስለዚህ ሶስቱም በመደመር ማለት ነው። ስለዚህ ሪዛልታንት ይሄ 2i minus 3j plus k ማለት ቬክተር a ነው ፕላስ i plus j plus k ቬክተር b ፕላስ 3i minus 2j plus 4k ቬክተር c ነው ማለት ነው። ልክ እንደ previous ሌክቸራችን እንዴት እናደርጋለን? iዎችን አንድ ላይ አሁን 2i እዚህ ጋር 1i or i እዚህ ጋር ደግሞ 3i አለ አይደል? ይሄው 2 plus 1 plus 3 the whole in the i direction plus እዚህ ጋር ስመጣ minus 3j plus j minus 2j minus 3 plus 1 minus 2 the whole in the j plus then ደግሞ በk ያሉትን k እዚህ ጋር 1k or kk then 4k ስለዚህ 1 plus 1 plus 4 in the k እናደርጋለን። ስለዚህ ሪዛልታንታችን ማን ይመጣል መጨረሻ ላይ ስንደምረው 6i minus 4j plus 6k ይመጣል ማለት ነው። then ሪዛልታንቱን ማግኒቲዩዱን እንሰራለን። ያው ሁሌም ኦርቶጎናል ናቸው ሶስቱ ቬክተሮች i j k ዩኒት ቬክተሮች ምንድናቸው? ኦርቶጎናል ፐርፔንዲኩላር ስለሆኑ ስኩዌር አድርገን ፓይታጎረስ ቴረም ተጠቅመን ከራዲካል ስናወጣ ሪዛልታንታችን ስንት መጣች? 9.38 so the unit vector in the direction of the resultant vector is given by u is equals to the vector divided by its magnitude ማለት ነው። እዚህ ጋር እንደምናየው ቬክተራችን ማን ነው? ሪዛልታንት ያመጣነው ቬክተር ይሄውና 6i minus 4j plus 6k ከዛ ኦቨር ለማግኒቲዩዳችን 9.38 ይሄው ኦቨር 9.38 ከዛ ዩን እዚህ ጋር በዴሲማል ነው ያስቀመጥኩት 0.6i minus 4 minus 0.43j plus 0.64k is a unit vector in the direction of the resultant vector r considering the resultant as the summation of the three vectors. ሪዛልታንቱ የሶስቱ ቬክተር ሳሜሽን ነው ብለን ኮንሲደር በማድረግ ይሄን ዩኒት ቬክተር እናገኛለን ማለት ነውና ዩኒት ቬክተሩን በዚህ መልኩ እንፈልጋለን ማለት ነውና ይሄን ይመስላል ይሄኛው ጥያቄ። በዚህ መልኩ እናንተም ሌላ ጥያቄዎችን ሶልቭ ታደርጋላችሁ ማለት ነው። ኦኬ ኤንድ ኦፍ ሌክቸር 40 ሌክቸር 14 በዚህ መልኩ አጠናቀናል። ያው ስለምትመለከቱ እናመሰግናለን። ቻናላችንን ሰብስክራይብ ማድረግ ሁሌም አትርሱ። ብዙ ኢትዮጵያኖች ጋር እንድንደርስ ሼር አድርጉን። በኮሜንት ላይ ሴክሽን ላይ በመጻፍ በሐሳብ ደግፉን። ይሰራ የምትሏቸውን ሴክሽኖች የሚሰራ የምትሏቸውን ፖርሽኖች ከፊዚክስ ላይ በኮሜንት ላይ አስቀምጡን። ያው ሁሌም እንደምንለው እኛ በዩኒቨርሲቲ ቆይታችሁ ፊዚክስን ኤ ፕላስ እንድታመጡ ነው። ግን ፊዚክስ ቢዮንድ ዘ ግሬድ ነው መታሰብ ያለበት ነው ሁሌም የምንለው። ምክንያቱም አፕሊኬሽን ወደ አፕሊኬሽን የሚቀየር ኮርስ ነው እና ስፔሻሊ ወደ ቴክኖሎጂ የምታመሩ ተማሪዎች ወደ ኢንጂነሪንግ ሳይድ የምትሄዱ ተማሪዎች ይሄ ኮርስ በጣም ያስፈልጋቸዋል። ኦኬ በርቱና እናመሰግናለን። ቴንክ ዩ በጣም